ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ይጀምራሉ። አርዕስተ ዜናዎችን አስቀድማለሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ የ2015 የፌዴራል መንግስት በጀት ከ786 ቢሊዮን ብር በላይ እንዲሆን ውሳኔ አሳለፈ። በባሌ ዞን የሚገኘው ሀብት በሚገባ ከለማ ኢትዮጵያን መመገብ የሚያስችል አቅም አለው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአፍሪካ ህብረት ሊቀመንበር ማኪሳል ሩሲያ ለአፍሪካ የምትልከውን የምግብና ማዳበሪያ አቅርቦት መጠን እንድትጨምር የሚያስችል ውይይት ከፕሬዚደንት ፑቲን ጋር እንደሚያደርጉ አስታወቁ። በድጋሚ እንደምንዋላችሁ ተመልካቾቻችን። ከዚህ ከአዲስ አበባ ከሚገኘው ዋናው ስቱዲዮ እኔ አልጋነሽ ተካ እንዲሁም ከባህር ዳር ኢቢሲ ስቱዲዮ ባልደረባዬ መታሰቢያ ደረጀ የአራት ማዕዘን ዜናዎቻችንን እየመራን አብረናችሁን ቆያለን። አብራችሁን ቆዩ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ በ2015 የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ አሳልፏል። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም፣ ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንዲሁም የ2015-2016 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ ነው። በዚህ መሰረት ለ2015 በጀት ዓመት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ 218.11 ቢሊዮን ብር እንዲሁም ለክልል መንግስታት ድጋፍ 209.38 ቢሊዮን ብርና ለዘላቂ ልማት ግቦች ማስፈጸሚያ 12 ቢሊዮን ብር የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ ቀርቧል። ከ2014 በጀት ዓመት በጀት ጋር ሲነጻጸር 111.94 ቢሊዮን ብር ወይም የ16.59 በመቶ እድገት ማሳየቱ ተገልጿል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 በጀት ላይ በስፋት ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የመገናኛ ብዙሃን የሚያገኟቸውን መረጃዎች ሰንዶ ከማስቀመጥ ባሻገር የዲሞክራሲያዊ ግንባታና የጋራ መግባባት ላይ ሊሰሩ እንደሚገባ ተገለጸም። ኢትዮጵያን በመልካም እሴት የመገንባት ሂደትም ከግለሰብ ሊጀምር እንደሚገባ ነው የተጠቆመው። ሜሮን በረዳ ዝርዝር አላት። ዶክተር ሰላም አክሊሉ የኢትዮጵያ ፕሬስ ድርጅት ለአመታት የሰነዳቸውንና ለህዝብ ይፋ ያደረገውን ታሪክን የያዘውን የፎቶ አውደ ርዕይ ሲመለከቱ አግኝተናል። እነዚህ የታሪክ አጋጣሚዎች ሀገር ያሳለፈቻቸውን ውጣ ውረዶችና መልካም አጋጣሚዎች የሚያስረዱ ስለመሆናቸውም ይናገራሉ። ብዙ ትዝታዎች አስታወሰኝ፣ መልካምም ክፉም። ብዙ ስሜት ቀስቃሾች የ48 ዓመት ወደ ኋላ እየታሳየኝ ብዙ ይነግሩናል። ታሪክ አስተማሪ ነው፣ ስህተቶች እንዳይደገሙ፣ መልካም ነገሮች ደግሞ ይሄም አለ፣ ከዚህ የተሻለ ምንሰራለን የሚሉበትን ለወጣቶቻችን ስንቅ እናሰንቃቸው እና በጣም ጥሩ የሆነ የፎቶግራፍን ኃይል የስሜትን ኃይል የሚያሳይ አውደ ትርኢት ነው። በዚህ የፎቶ አውደ ርዕይ ከ1950ዎቹና 60ዎቹ ጀምሮ ከ50 ዓመታት በላይ በአራት የተለያዩ መንግስታት ውስጥ ኢትዮጵያ ያሳለፈቻቸው ሁነቶች በዚህ መልኩ ተሰንደው ይገኛሉ። ታዲያ በእነዚህ ፎቶግራፎች ውስጥ የአንድነት፣ የትብብር፣ የጦርነት፣ የባህል፣ የኢትዮጵያዊነትና የአለመግባባት ታሪኮች ጎልተው ይታያሉ። እነዚህ ፎቶግራፎች ለጥናትና ምርምር ለተመራማሪዎች ሀገር እንዴት ተገነባ፣ ሀገር እንዴት እንገንባ ለሚለውና ካለፈውም ስህተት ለመማር
መጪውን ለመስራት በጣም አስፈላጊ ናቸው። የመገናኛ ብዙሃን ታሪክን ሰንዶ ከመስቀመጥ ባሻገር ግን በሀገሪቱ ዴሞክራሲያዊ ስርዓት እንዲኖር ከመስራት ጀምሮ የጋራ መግባባትን ለማምጣት ቀዳሚ ድርሻ ሊወስዱ እንደሚገባም አቶ ጌትነት ይገልጻሉ። ያልተመለሰ አንድ ጥያቄ አለ። በዘመናት ሁሉ ከንጉሱ ጊዜ ጀምሮ በተለይ የእውነተኛ ዴሞክራሲ ስርዓት የመገንባት ጥያቄ ስላልተመለሰ በሂደት እንግዲህ 2010 ላይ የመጣውን ለውጥ ሁሉ አይተናል ማለት ነው። አሁን እየተደረገ ደግሞ ያለ ትግል አለ። እሱም በፎቶዎቹ ይታያል። ምንም ኢንተርፕሪቴሽን አያስፈልገው። ይህንን ወደፊት ለማሻገር ደግሞ ሚዲያው በጣም ትልቅ ስራ መስራት አለበት። ዋናው ስራው ምክክር፣ ውይይት ማድረግ ነው። ስለዚህ ከውይይቶች ውስጥ መንግስት የሚወስዳቸው የህዝብ ድምጾች ይኖራሉ። ህዝቡ ደግሞ እንዲናገር እንዲሰማለት የሚፈልገው ደግሞ በተለይ ኢሊቱ ደግሞ መድረክ ይፈልጋል። ኢትዮጵያን በመልካም ሴቶች የመገንባት ስራ ከራስ ይጀምራል የሚሉት ዶክተር ሰላምም ሰዎች የሚያወሩትን በተግባር ሊኖሩት ይገባል ይላሉ። የሰላም ሀገር እንድትኖረኝ እኔ መጀመሪያ የሰላም ሰው መሆን አለብኝ። ካንድ ሰው ጀምሬ እኔ የመከባበር ያላት ሀገር እንድትኖረኝ እኔ ሰው ማከብር ሲሆን ያንን ሴት ደግሞ ሲሆነው ማወቅ ብቻ አይደለም መለማመድ ብቻ አይደለም ሲሆነው ስለሆነ እነሱን ነገሮች የሚያመላክት እንግዲህ ልብ ብለን የት ነው የቆምኩት የኔ ኮንትሪቢሽን ምንድነው የሚያሰኝ ነገሮች አመላክተው በእነዚህ የፎቶ አውደር የሚታዩ የታሪክ ጠባሳዎች ዛሬን አልፈው ለነገ እንዳይሻገሩ ደግሞ ህግን ማስከበር ተቀዳሚው ስራ ስለመሆኑ ሁሉም ይስማሙበታል። ኤፍኤም አዲስ 97.1 የጋዜጠኞችና የቴክኒሻኖች የስራ ባህል እንዲቀየር የራሱን አሻራ እንዳስቀመጠ ተገለጸ። በኢትዮጵያ የመጀመሪያው የሆነው ኤፍኤም አዲስ 97.1 ዛሬ ላይ በ13 ከተሞች ተደራሽ መሆን የቻለ ጣቢያ ነው። 22ኛ ዓመት የምስረታ በዓሉን አስመልክቶ የፓናል ውይይትና ኤግዚቢሽን እየተካሄደ ነው። ቤተልሔም ጥጋቡ ተጨማሪ አላት። አሁን ላይ ያሉ ሌሎች ሬዲዮ ጣቢያዎች እንዲመሰረቱ ልምድ እንዲያዳብሩ የአየር ሰዓት ገዝተው ወስደው እንዲሰሩ በማድረግ የቴክኖሎጂና የሰው ኃይል ሽግግር እድል በመፍጠር በኩልም የራሱን የሆነ አሻራ ያስቀመጠ ሚዲያ ነው። እንግዲህ አሁን ላይ ኤፍኤም 97.1 አዲስ አበባና አካባቢዋን ጨምሮ በ13 የተለያዩ ከተሞች ላይ ስርጭቱን ተደራሽ ማድረግ ችሏል። በቀጣይም ስርጭቱን የማስፋፋት እቅድን ይዞ እየሰራ ነው የሚገኘው። እንግዲህ ዛሬ 22ኛ ዓመቱን እያከበረ ነው የሚገኘው። 22ኛ ዓመቱ በአንድ ቀን ተከብሮ የሚጠናቀቅ ሳይሆን በተለያዩ ዝግጅቶች በቀጣይ ቀናት የሚከበር ነው የሚሆነው። ዛሬ ግን በፓናል ውይይትና በኤግዚቢሽን 22ኛ ዓመቱን ኤፍኤም አዲስ 97.1 እያከበረ ነው የሚገኘው። የኤፍኤም አዲስ 97.1 አበርክቶ ትላንት ዛሬ ነገ የሚለው አጀንዳም ዋነኛ የፓናል ውይይቱ ትኩረት ነው። እዚያ ጠገቤ የኤፍኤም አዲስ 97.1 የቻናል ማናጀር አቶ ዮናስ ወልደየስ ይገኛሉ። እሳቸው ጋር ደግሞ አጠር ያለ ቆይታ እናደርጋለን። ኤፍኤም አዲስ 97.1 በብዙ መልኩ አሻራውን ያስቀመጠ የኤፍኤም ጣቢያ ነው እና በቀጣይ ደግሞ ለአድማጮቹ በምን መልኩ አዲስ ነገሮችን ይዞ ለመቅረብ አቅዷል ብለውን አጠር አድርገው አመሰግናለሁኝ። ኤፍኤም አዲስ 97.1 እንደጠቀሹ በየትኛውም ዘርፍ ለሀገራችን ሕዝብ ለሀገራችን የሚዲያ ተከታታዮች ብዙ አማራጮችን ይዞ የመጣ ሬዲዮ ጣቢያ ነው። 22 ዓመት እዚህ ደርሰናል። የአንድ ትውልድ እድሜ ነው። እስካሁን ድረስ የመጣንበትን ገምግመን ምን አዲስ ነገር እንቀይር፣ ምን እናምጣ፣ ምን ጨመር ብለን ከአድማጮቻችን ጋር ሰፋፊ ውይይት ስናደርግ ነበረ። የሚመለከታቸውን አካላት ስናወያይ ነበረ። የዛሬም የፓናል ውይይታችን ይህንን የማገባደጃ የማጠቃለያ ሀሳብ መስጫችን ነው ብሎ መውሰድ ይቻላል። ከዚህ አኳያ ኤፍኤም አዲስ 97.1 አንደኛ የህዝብ ሬዲዮ ጣቢያ እንዲሆን የህዝብ ኤፍኤም ሬዲዮ ጣቢያ እንዲሆን አንደኛው በአመለካከትም በአሰራርም ያለው የምንከተለው አንዱ ጉዳይ ነው የሚሆነው። ህዝቡ የሚጠይቅበት፣ ህዝቡ ሀሳቡን የሚያንሸራሽርበት፣ ህዝቡ በቀጥታ በመንግስትና በህዝብና በሚመለከታቸው አካላት እንደ ድልድይ ሆኖ የመስራት ነገሩን አጠናክሮ የሚቀጥልበት ነው። ለዚህ የሚሆን የተለያዩ የፕሮግራም ፎርማቶች አዘጋጅተናል። በሁለተኛ ደረጃ ኤፍኤም አዲስ 97.1 ስፖርትና መዝናኛ ላይ የሚታወቅ ሚናዎች አሉት። እዚህ ሀገር ያመጣቸው ሚናዎች እና እነዚህ ሚናዎች የበለጠ የምናጠናክርበት የበለጠ ከህዝቡ ጋር የምንቀርብበት
አሳታፊ ዝግጅቶች ተዘጋጅተዋል። ከዛ ባሻገር የማህበራዊ የፖለቲካ የኢኮኖሚ ጉዳዮቻችንን የሚዳሰሱ በርከት ያሉና ሰፋ ያሉ ዝግጅቶች ይዘናል። መወያየት መልካም ነው ብለን ስለመወያየት መልካም መሆኑን ለማስረዳት የሚመለከታቸው አካላት በተለያየ ጽንፍ ላይ ያሉ ኃይሎችን አብተን የምናወያይባቸው ዝግጅቶች ይዘናል። እስኪ ተጠየቁ እንላለን። የማይጠየቁ ወይም መጠየቅ የማይፈልጉ ወይ ከጠየቃ የሚሸሹ ሰዎችን አምጥተን ህዝብ እየጠየቃችሁ ነው፣ ህዝብ እየተናገራችሁ ነው፣ ስለዚህ ለዚህ ጥያቄ ያላችሁ ምላሽ ምንድን ነው እያለን በተቻለ መጠን የሚመለከታቸውን አካላት የመንግስት የስራ ኃላፊዎች ሊሆኑ ይችላሉ፣ እነዚህን የምናደርግባቸው ዝግጅቶች ይዘን መጥተናል። ለክብራን ደንበኞቻችን እንኳን ደስ ያላችሁ። የዘወትር አገልግሎታችሁ የኢትዮጵያ ንግድ ባንክ ኑ በቀልጣፋ አገልግሎት ተስተናገዱ ተሸለሙ ይላል። በውጭ ሀገር ከሚኖሩ ወዳጅ ዘመድ የተላከለትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከለትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ? እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል ያየር ሰዓት ስጦታ ማዘጋጀታችን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥሏል። በደቡብ ክልል ለዋና ዋና የምርት ወቅቶች በአመት ውስጥ ከሚያስፈልገው 1.2 ሚሊዮን ኩንታል የተለያዩ አይነት የአፈር ማዳበሪያ ውስጥ እስካሁን 80% መቅረቡን የክልሉ የህብረት ስራ ኤጀንሲ አስታውቋል። በክልሉ ስልጤ ዞን ለመኸር እርሻ የማሳ ዝግጅት ያደረጉ አርሶ አደሮች በአፈር ማዳበሪያ እጥረትና የዋጋ ውድነት ምክንያት የሚፈልጉትን ያህል መጠቀም አለመቻላቸውን ገልጿል። ሚካኤል ገዙ ተጨማሪ አለው። በስልጤ ዞን የሁልባራ ወረዳ አርሶ አደሮች ለመኸር እርሻ የማሳ ዝግጅት በማድረግ ላይ ይገኛሉ። አርሶ አደሮቹ በበልግ እርሻ ወቅት የነበረው የአፈር ማዳበሪያ እጥረትና መወደድ በመኸር እርሻ ስራቸው ላይም ያጋጥመናል የሚል ስጋት ውስጥ ሆነው እየሰሩ እንዳለ ተናግረዋል። ዋና አዝመራችን ጤፍ ነው። እኛ በልግ ማነው መኸር አዝመራ ጤፍ ነው። ለጤፍም ደግሞ ምን ችግር አለ? ማዳበራ ዩሪያ የለም እየተባለ ነው። አሁንም ዋጋውም ደግሞ በበልግ 5 ሺህ ነው፣ በመኸር ደግሞ የበለጠ ሊሄድ ይችላል። ይህ ችግር ይኖራል የሚል ስጋት አለኝ። የዘርና የማዳበሪያ ችግር ገጥሞን አምና 1400 ብር ነበር። አሁን 5000 ብር ነው የገዛ ነው። አሁን ቀጥሎ ለመኸር አዝመራ ለማግዛት አቅማችን አይፈቅዱ። አሁን ለማግዛት ገበሬ ምንም አይችሉም። ያው አሁን የበሮችም ችግር ያው ሁሉም ችግር እንደገጠመን ነው። በዚህ በመኸር በዝናሙ የተነሳ ለመኸሩ ምን ይገጥመናል በማለት በስጌታ ነው አለ ነው። የስልጤ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰላማን በአመት ውስጥ ለዞኑ ከሚያስፈልገው 226000 ኩንታል የአፈር ማዳበሪያ ውስጥ 81000 ኩንታል መቅረቡን ገልጸዋል። አርሶ አደሩን እየፈተነ የሚገኘው የዋጋ ውድነቱ እንጂ አቅርቦቱ እየተፈታ ይገኛል ያሉት ኃላፊው የአፈር ማዳበሪያ ባለመጠቀም የምርት መቀነስ እንዳይጋጥም ባሉ አማራጮች ሁሉ አርሶ አደሩ ማዳበሪያ ተጠቅሞ እንዲዘራ ለማስቻል እየተሰራ ይገኛል ብለዋል። አሁን አቅርቦት ላይ ብዙም ቻሌንጅ አይደለም ለኛ ማዳበሪያ። መንግስትም የፌዴራል መንግስቱም ትኩረት ሰጥቶ እዚህ ላይ እየሰራ ያለበት ሁኔታ ነው ያለው። ትልቁ ቻሌንጃችን ወይም ፈተና ብለን የምንወስደው ነገር የዋጋ ጭማሪው ነው። በብዙ መንገድ ዋጋ የጨመረበት ሁኔታ ነው፣ ከፍተኛ ጭማሪ ነው ያለው ማዳበሪያ ላይ እና እሱ ላይ ከአርሶ አደሩ ጋር ለመግባባት ሰፊ ስራዎች እየሰራ ያለ ነው። ያለው ቋሚ ንብረቱን እየለቀቀ ማዳበሪያ መጠቀም እንዳለበት፣ ካልሆነ ምርት ሊቀንስ እንደሚችል በስፋት ከአርሶ አደሩ ጋር የመግባባት ስራዎች እየሰራን ነው። ቀጣይም ስራዎች ይፈልጋል። የደቡብ ክልል ህብረት ስራ ኤጀንሲ ዋና ዳይሬክተር ወይዘሮ አምሪያ ስራጅ ለበጋ መስኖና ለበልግ እርሻ ከ300000 በላይ የአፈር ማዳበሪያ በመሰረታዊ ህብረት ስራዎች በኩል ለአርሶ አደሩ ማቅረብ ተችሏል ብለዋል። የአፈር ማዳበሪያው እንደደረሰ ፈጥኖ ለአርሶ አደሩ የሚደርስበት ሁኔታ በመሰራቱ አብዛኛው ወደ አርሶ አደሩ እጅ እየተሰራጨ ያለበት ሁኔታ ነው ያለው። ቀሪው ደግሞ በማዕከላዊ መጋዘኖች፣ በማህበራት መጋዘን ላይ የሚገኛል። ስለዚህ በተለይ ከበልግ እና ከመስኖ አፈጻጸማችን አንጻር ከ300000 በላይ የአፈር ማዳበሪያ በጥቅም ላይ ውሏል፣ በተለያየ አይነት ማለት ነው። በክልላችን በክልሉ ከ1003 በላይ በሚሆኑ በመሰረታዊ የህብረት ስራ ማህበራት በኩል የአቅርቦት ስርጭቱ እንዲዳረስ እየተሰራ ይገኛል ተብሏል። ስራ ለመቀጠር ወደ ኤጀንሲ የሚያመሩ ስራ ፈላጊዎች የኤጀንሲዎቹን ህጋዊነት ሊያረጋግጡ እንደሚገባ የአዲስ አበባ ከተማ የስራ ኢንተርፕራይዝና ልማት ቢሮ አስታወቀም። ቢሮ በአሰሪና ሰራተኛ አዋጁ መሰረት የብቃት ማረጋገጫ ወስደው
የሚሰሩ ኤጀንሲዎች 175 ብቻ ናቸው ብሏል። አሸናፊ እንዳለ ዝርዝር አለው። ከቅርብ ጊዜያት ወዲህ በአዲስ አበባ የተለያዩ ጎዳናዎች የስራ ማስታወቂያዎችን መመልከት እንግዳ ነገር አይደለም። የበርካታ ስራ ፈላጊዎችን ቀልብ የሚስበው ደግሞ ለሚቀመጠው የስራ መስክ የሚከፈለው ክፍያ ወይም የገንዘብ መጠን ከፍ ማለቱ ነው። ለመሆኑ እነዚህ የስራ ማስታወቂያዎች በሚባልላቸው ደረጃ ለሰራተኞች ስራ ያገናኛሉ ወይ የሚለውን እስኪ እኔ ቀልቤን ከሳበው አንድ የስራ ቅጥር ውስጥ በሱ በማሳያነት እንመልከት። ኤንጂኦ ነው የሚለው፣ ዲግሪና ዲፕሎማ ይጠይቃል፣ 0 ዓመት የስራ ልምድ፣ 8000 ብር ክፍያ እንዳለው ይገልጻል። ስለዚህ በዚህ ስልክ እንደውላለን። ምንድነው የሚያስፈልገው? ኤንጂኦ የሚል አይቼ ነበርና። እሺ እሺ። ስለዚህ በቀጥታ ወደ ቢሮ እንድመጣ ነግረውኛል። ለስራ ቅጥሩ የሚያስፈልገውን መስፈርት ለመጠየቅ ባመራንበት ኤጀንሲ ላይ የነበረን ቆይታ በካሜራ ማስቀረት ባንችልም ለመወዳደር ግን ቀላል ማስረጃዎች ብቻ እንደሚያስፈልጉ ታዝበናል። በሄድኩበት የስራ ኤጀንሲ ማረጋገጥ እንደቻልኩት ይህንን ስራ ለመወዳደር አንድ የጉርድ ፎቶግራፍና 200 ብር ብቻ በቂ ነው። ሌላው የትምህርት ማስረጃ ከዚህ ሂደት በኋላ የሚቀጥል ነው። በነበረን ቆይታ ግን ለማረጋገጥ እንደቻልኩት ይህ የስራ ማስታወቂያ በኤንጂኦ ድርጅት እንዳልወጣ ነው። እነዚህን ማስታወቂያዎች በመመልከት በተደጋጋሚ ወደ ኤጀንሲዎች ስራ ለማግኘት እንዳቀኑ የገለጹልን ወጣቶች የስራ ማግኘት ፍላጎታቸው ግን አልተሳካም። እስከ 400 ብር ከፍዬን እንደውላለን፣ በቃ ሄዱ ይላል። ከዛ ስልካቱን አይሰሩም፣ አደውልን እነሱ መዝግበው ቁጥራችን ወይ ስልካችንን ከያዙም በኋላ እንደውልልሃለን ይሉና ከዛን አይደውሉም፣ በዛቸው ስልካቸውን ያጠፋሉ። ለመሆኑ እነዚህንና መሰል ኤጀንሲዎች እንደዚህ አይነት ስራዎችን ሲሰሩ ወይም ደግሞ ስራዎችን ለመስራት ፈቃድ ወስደው ወደ ስራ ሲሰማሩ ስራቸውን የሚመረምር የሚጠይቃቸው መንግስታዊ አካል አለ? አሁን በተጨባጭ ያሉት ወደ 175 የሚሆኑ በአሰሪና ሰራተኛ አዋጁ መሰረት የብቃት ማረጋገጫ ወስደው የሚሰሩ በከተማው ላይ ሌጋል ተብለው የሚታወቁ እነዚህ ናቸው፣ በእኛ አርካይቭ ወይም ዳታቤዝ ውስጥ ያሉ ማለት ነው። ስለዚህ እነዚህ ተቋማት ላይ ነው ድጋፍ፣ ክትትል፣ ቁጥጥር የሚደረገው። በዚህ አጋጣሚ በጣም በብዙ የሚቆጠሩ ደግሞ ስራና ሰራተኛ እናገናኛለን ብለው ላይሰንስ ይዘው የሚሰሩ አሉ። ይህ አንድ የህግ ክፍተት ያለበት አንድ ተቋም ፍቃድ ሲያወጣ፣ አንደኛ ከንግድ ፍቃድ ሲያወጣ የብቃት ማረጋገጫ ስራና ሰራተኛ ላይ የሚሰማራ ከሆነ መውሰድ አለበት ብሎ ከንግድ ጋር ባለው ስምምነት መሰረት ከጥበቃ ውጭ ለሌሎቹ አላስቀመጠም። ስለዚህ በዛ ተንተርሰው ብዙዎች በከተማ ውስጥ አውጥተው ይህን ስራዎች የሚሰሩ አሉ። እንደሚታወቀው እንግዲህ ኢትዮጵያ ውስጥ በርካታ ስራ ፈላጊዎች ናቸው ያሉት። በዋነኛነት ደግሞ በተለይ ወጣቱ በምንድን ነው ማወቅ የሚችለው? በምን መለየት ይችላል? ማንኛውም ስራ ፈላጊ ሄዶ ሊመዘገብ ይችላል። በሚመዘገብበት ሰዓት ኬት ተቋም እንዳለ ላይሰንሱን ፍለፊት መለጠፍ እንዳለበት አመላካች ነገሮች ያሉና ያንን መጠየቅ መቻል አለበት። ተለያዩ ከስራ ፈላጊው ብር ሊቀበሉ ይችላሉ። ብር ተቀብሎኛል የሚል መረጃ ሊሰጥ ይችላል አንድ ሰው። ይህ በህግ ያስጠይቃል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የውጭ ማስታወቂያ ፈቃድ አሰጣጥ ዳይሬክቶሬት ዳይሬክተር የሆኑትን አቶ አዲሱ መለሰን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ ይኖረኛል። እንኳን ደህና መጡ አቶ አዲሱ። እንኳን ሰላም ቆያችሁ። መልካም። እስቲ በቅድሚያ በየጎዳናው ላይ የተለያዩ ከተማችን ላይ የሚለጠፉ የስራ ማስታወቂያዎችን የሚቆጣጠር ደንብ አለ ወይ ከሚለውን ጀምር። ቀደም ሲል የወጣ ደንብ በ2003 አለ። በሱ ደንብ ነው ሲሰራ የነበረው አዲስ አበባ ከተማ ላይ። ስለዚህ ደንቡ የተወሰኑ ነገሮች መስተካከል እና አሁን ካለ ሁኔታ ጋር የሚጣጣሙ ነገሮች ይፈልግ ነበር። እነሱ ጋር ተያይዞ የተወሰኑ ክፍተቶች ስለነበሩት እሱን እንደገና ለማሻሻል የተለያዩ ስራዎች ሲሰሩ ቆይተዋል እንጂ ሊሰራበት የሚችል ደንብ ነበር። እሱን ደንብ ተይዞ ነው ሲሰራ ይቆይ። መልካም። እስቲ ማስታወቂያ የሚለጥፉ የተለያዩ ተቋማት እንዳሉ ይታወቃል እና በየጊዜው በከተማዋ የተለያዩ አካባቢዎች በተለይ ማስታወቂያ በሚለጠፍባቸው አካባቢዎች በተለይም ሕጋዊ ያልሆኑትንና አሳሳች ማስታወቂያ የሚለጥፉትን በምን አግባብ ነው እናንተ የምትጠይቋቸው? አሁን ባለው ሁኔታ በተከታታይ ዓመታት
የሆነ እየተደረገ የነበረው የውጭ ማስተዋቂያ እኛ የውጭ ማስተዋቂያ ብለን ምንወስደው በጽሁፍ በምስል በድምጽ በተንቀሳቃሽ ቢልቦርዶች ላይ በተለያየ መንገድ የሚገለጹትን የአገልግሎት እና የምርት ማስተዋቂያዎችን ነው። ከዚህ ጋር ተያይዞ አብዛኛው ሊባል በሚችል ደረጃ ህገወጥ ናቸው። ፍቃድ የሚያወጣ የለም። በአብዛኛው ፍቃድ ሳይወጣ በራሱ ጊዜ በየቦታው በጣም አሳሳች፣ በህብረተሰቡ ላይ ደግሞ ጫና የሚፈጥር ተገቢ ነገር ያልሆነ ከህብረተሰቡ ሞራል ጋር የማይገናኝ ብዙ ስራዎች ሲሰሩ ታይተዋል። ይህን ለማስተካከል ልዩ ትኩረት ተሰጥቶ በዚህ ዓመት እንግዲህ እንደሚታወቀው 2014 ዓ.ም እንደገና አስፈጻሚ አካላትን ለማቋቋም በወጣው አዋጅ ላይ ልዩ ትኩረት ተሰጥቶት ይህን ስራ መሰራት አለበት። ይሄ ስራ በከተማው ውስጥ ከተማውን አልፎ የማታለል ስራም የማሳሳት ስራም በህብረተሰቡ ዘንድ በተለይም ቀደም ሲል እንደተነሳው የስራ ፈላጊዎችን ስራ እናስቀጥራለን፣ በዚህ መንገድ እናገናኛለን፣ ከህብረተሰቡ ሞራል ጋር የሚጻረሩ ነገሮች ሁሉ ሳይቀሩ ህገወጥ በሆነ መንገድ ማስታወቂያዎች የሚወጡበትና የተወሰነም ትኩረት የመስጠት ጥረት የነበረበት ነው የነበረውና ያ ችግሮች እውነት ነው የነበረ ነው። ኦኬ፣ ችግሩ እንዳለ ሆኖ ግን ምን አይነት እርምጃ እየተወሰደ ነው? ለምሳሌ እነዚህ ከኢትዮጵያዊ ባህል ወጣ ያሉ ማስታወቂያዎችም ተለጥፈው እናያሉና ማህበረሰቡንም ያሸማቀቃሉ አንዳንዴና በዛ ልክ ሲለጠፉ ማለት ነው። ምን አይነት እርምጃ እየተወሰደባቸው ነው? በማሳያ እንዲህ አይነት ማስታወቂያ የሚለጥፉ አካላት ላይ ይህን መሰል እርምጃ ወስደናል የምትሉት አለ? እንደዚህ አይነት ማስታወቂያ የሚለጥፉት ወይም የውጭ ማስታወቂያ ላይ የሚሳተፉት ሌላው ቀርቶ አድራሻቸው እንኳን በውል አይታወቅም። ቢሮ የት እንዳላቸው አይታወቅም። ፈልጎ ማግኘት አይቻልም። ምናልባት ማስታወቂያው ላይ ያለ ስልክ ብቻ ነው ሊገኝ የሚችለው። ከዚህ ውጭ ግን እነሱን ማግኘት የሚቻልበት መንገድ የለም። አሁን በዚህ ዓመት አሁን የጀመርነው ስራ ምንድን ነው? በተለይም ደንቡን አሰራርና ህግ መሻሻል አለበት። ይህን ስራ ለመስራት የመጀመሪያ አሰራሮች፣ ህጎች፣ የህግ ማቀፉን ማስተካከል ያስፈልግ ስለነበር ተቋሙ የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን የመጀመሪያ ስራ አድርጎ ሲሰራ የቆየው የደንብ ማሻሻል ነው። ደንቡ በዚህ ባለፈው ሳምንት ውስጥ ጸድቋል። ይህን ደንብ ይዞን አሁን ወደ ስራ መግባት ነው። ስለዚህ ከደንብ ማስከበር ጋር በመሆን በስልካቸውና በተለያየ መንገድ በማፈላለግ ተጠያቂ የማድረግ በፖሊስ እንዲከሰሱ የማድረግ ወደፊት የማምጣት ስራ ነው አሁን የተጀመረው። ገና ጅምር ስራ ነው ብለን ነው የምንወስደው እኛ እንጂ እስካሁን ያለው የተወሰደ ነገር አጥጋቢ አይደለም። ምናልባት ግን እንደው ግልጽ ለማድረግ ያህል ፈቃድ ሲያወጡ እነዚህ ማስታወቂያዎችን መለጠፍ ይቻላል፣ እነዚህ ደግሞ የተከለከሉ ናቸው የሚል ደንባችሁ ላይ አለ? ምናልባት ህብረተሰቡም ግልጽ እንዲሆንለት ፍቃድ ማውጣት የከተማ ውበትንም በመቀነስ ረገድ በጣም ከፍተኛ አሉታዊ ተጽዕኖ ነው ያላቸው ማስታወቂያዎቹ። እንግዲህ በሁለት መንገድ ነው ማስታወቂያ የሚሰጠው። ፍቃድ የምንሰጠው በሁለት መንገድ ነው። አንደኛው ፍቃድ ያላቸው ድርጅቶች አሉ። በዚህ ስራ በዚህ የሙያ ዘርፍ ፍቃድ አውጥተው የሚሰሩ አሉ። እነዚህ ፍቃድ ያላቸው አካላት በሚመጡበት ሰዓት ማሟላት ያለባቸውን የተከለከሉ ጉዳዮች አሉ። ከህብረተሰቡ ሞራል፣ ከህብረተሰቡ እሴት፣ የህብረተሰቡን አብሮ የመኖር እሴቶች እንዳይንድ የሚከላከሉ አንድ ሁለት ሶስት ተብለው የተቀመጡ በዝርዝር አሉ። እነዚህን ባልጣሰ መንገድ ስራ እንዲሰሩ ተጨምሮ ይሰጣል፣ ከፍቃድ ጋር ማለት ነው። ስለዚህ እነዚህ አካላት ፍቃድ ያላቸው አካላት ለማረምና ለማስተካከል ቀላል ነው። ነገር ግን አብዛኛው 70-80% የሚሆነው ፍቃድ መጥቶም አይጠይቅም፣ ፍቃድም አያወጣም፣ የትኛውንም እንደሚያሰራጭ አይታወቅም፣ አድራሻውንም ለማግኘት በጣም አስቸጋሪ የሆነበት ሁኔታ ነው ያለውና ፍቃድ የሚያወጡት አካላት አይደሉም። በህጉ ውስጥ ደንብ 2003 ብለን የምንወስደው ላይ የተቀመጡ ዝርዝር ጉዳዮች አሉ፣ የተከለከሉ ጉዳዮች አሉ። በህግ የተከለከሉ በሌሎች ህጎችም የተከለከሉት በዚህኛውም ላይ በህብረተሰቡ ላይ ጉዳት እንዳያደርሱ በተለይም ምግብ ነክ ጋ የህብረተሰቡን አብሮ የመኖር እሴት በማይንድ መንገድ የሞራል ተጻራሪ ያልሆኑ ነገሮችን በደንብ ተቀምጠው ተዘርዝረው ተቀምጠዋል። እነዚህ ግን የሚሰሩ እየተፈጸሙ ያሉት ፍቃድ በሌላቸው አካላት፣ አድራሻ በሌላቸው አካላት ነውና ይሄ ሰፊ ስራ በቀጣይ የሚጠይቅ ነው። መልካም። አቶ አዲሱ መለሰ ስቱዲዮ መጥተው ለሰጡን ማብራሪያ አመሰግናለሁ። እኔም አመሰግናለሁ።
ተመልካቾቻችን የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥለዋል። አበይት ጉዳዮችን በድጋሚ እናስተዋውሳችሁ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ የ2015 የፌደራል መንግስት በጀት ከ786 ቢሊዮን ብር በላይ እንዲሆን ውሳኔ አሳለፈ። በባሌ ዞን የሚገኘው ሀብት በሚገባ ከለማ ኢትዮጵያን መመገብ የሚያስችል አቅም አለው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአፍሪካ ህብረት ሊቀመንበር ማኪሳል ሩሲያ ለአፍሪካ የምትልከውን የምግብና ማዳበሪያ አቅርቦት መጠን እንድትጨምር የሚያስችል ውይይት ከፕሬዝዳንት ፑቲን ጋር እንደሚያደርጉ አስታወቁ። የአራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። ተመልካቾቻችን በባሌ ዞን የሚገኘው ሀብት በሚገባ ከለማ ኢትዮጵያን መመገብ የሚያስችል አቅም አለው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን የተሰሩ የግብርና ልማት ስራዎችን፣ የሶፍ ኡመር ዋሻንና ሌሎች ፕሮጀክቶችን ጎብኝቷል። አስማማዬ ነው ዝርዝር አለው። ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆም፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ከተለያዩ የፌዴራልና የክልል ከፍተኛ የመንግስት ስራ ኃላፊዎች ጋር በመሆን በባሌ ዞን የግብርና ስራዎችንና የቱሪዝም መዳረሻ ሀብቶችን ጎብኝተዋል። ኢትዮጵያ ያላትን እምቅ ሀብት የመረዳት ችግር በሁሉም ዘንድ አለ ያሉት ጠቅላይ ሚኒስትር አብይ አህመድ በባሌ ዞን ያለው ሀብትም ይህንን የሚያረጋግጥ ነው ብለዋል። ኢትዮጵያን የመሩ ሰዎች ኢትዮጵያን በትክክል አያውቋትም። ኢትዮጵያን በትክክል ቢያቋት ኖሮ፣ ኢትዮጵያውያንን በትክክል ቢገነዘቡ ኖሮ፣ ኢትዮጵያ ማለት የራስ ሰፈር ባይሆን ኖሮ ባልተራብን ነበረ። ባሌ ዛሬ እንዳየኸው ሙሉ ቀን በሄሊኮፕተር ተጉዘን ግማሹን እንኳ አልጨረስንም። ጫካውን ተጉዛት ጨርስ፣ ሜዳውን ተጉዛት ጨርስ፣ ውሃውን ተጉዛት ጨርስ፣ ባሌ ኢትዮጵያን ካላበላ፣ ኦሮሚያ አይደለም ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ከምናምስ እንዴ የምታመጣው? በጣም የሚገርም ሀገር ነው። ኢትዮጵያውያን ልባቸውን ከፍተው አእምሯቸውን ከፍተው መጥተው ቢያዩት ጥሩ ነው። በዞኑ ያለው የበጋ ስንዴ ምርት ተስፋን የሚሰጥ ነው ያሉት ጠቅላይ ሚኒስትር አብይ አህመድ፣ ነገር ግን ይህንን ምርት ለማውጣት ያለው የመሰረተ ልማት ችግር መፍታት ይገባል ብሏል። 3000 ሄክታር 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ እኮ አይደለም፣ በክላስተር ነው። አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት፣ ይህም በየቦታው ማየት ከቻል ምን እንፈልጋለን? የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4500-10000 ማልማት ልማድ ሲሆን ሁሉም ቦታ። በአገር አቀፍ ደረጃ ኢትዮጵያን ወደ ብልጽግና ለመውሰድ የተጀመሩ ስራዎች ወደፊትም ተጠናክረው እንደሚቀጥሉም ጠቅላይ ሚኒስትር አብይ አህመድ አረጋግጠዋል። ኢትዮጵያ ውስጥ ሁልጊዜ የማያለሙ የማይንቀሳቀሱ ቤተ መንግስት የሚቀመጡ መንግስታት ትችት አይገጥማቸውም። ኢትዮጵያ ውስጥ ሁሌ ልስራ ስትል ነው ስቃይ። ዩኒቲ ፓርክ ይሸታል እናልማው፣ ልጆቻችን መጥተው ይዩት ስትል ብዙ ሰው ይጮኋል። ዩኒቲ ፓርክ ብሎ ግን ከሰራሁ በኋላ የመጣ ይጎበኘዋል። መስቀል አደባባይን እንቀይረው፣ የብዙዎች መዝናኛ ለእይታ የሚመች ቦታ እናርገው፣ ፐርፐዙን ሚስ ሳያደርግ ስትል ብዙዎች ይጨዋሉ። ከሰራሁ በኋላ ግን ሲጠቀሙበት ታያለ። በየሄድክበት የእኛን የልማት ጉዳይ ሰዎች ጨርሰን እስከምናሳያቸው ድረስ አያምኑም። ዘ ጉድ ቲንግ ኢዝ እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ የምንሰራው የምናቆመው ነገር የለም። ጨርሰን እናሳያቸዋለን። እነዛ ተቺዎችን ጋብዘን እናሳያቸዋለን። በዚህ አቲቲዩድ ኢትዮጵያን ለማወቅ ገለባብጠ ለመሳብ ብትዘጋጅ ይህ ሀገር አፍሪካ መቀለብ ይችላል። ኢትዮጵያ እንዴት ድሀ ትባላለች? ኢትዮጵያ እንዴት ስንዴ ትለምናለች? ይሄ ሊያስቆጨን ይገባል። ያለንን ሳናቅ ማድረግ የምንችለውን ሳናቅ
መልካም ጅማሮችን ሁሉ እናደናቅፍ ከሆነ ግን ኢትዮጵያ ሊቀየር አይችልም። በተለያየ ጊዜ ያለፉ መንግስታት የልማት ስራዎችን ለመስራት ሲነሱ ለማደናቀፍ የመሞከር ልማዶች ታይተዋል ያሉት ጠቅላይ ሚኒስትር አብይ አህመድ፣ ለሀገር የሚበጀው ግን ይህ ሳይሆን ሁሉም በጋራና በህብረት ለብልጽግና መስራት ነው ብለዋል። ትናንሽ ነገር ሲጀመር እግር የመጎተት የማሰናከል የማደናቀፍ መሻት አዲስ አሁን የመጣ አይደለም። የኃይለሥላሴ መከራ ይሄ ነው። የኮሎኔል መንግስቱ መከራ ይሄ ነው። የመለስ መከራ ይሄ ነው። በየጊዜው መሪዎች ሲመጡ ራዕይ ተጋርተን ደግፈን አግዘን አልምተን ሲበቃቸው እንደመንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ እንዲኖሩ እናደርግና ካለፈ በኋላ ተመልሰው ወደ ኋላ እንወቅሳለን። አሁን የወቀሳ ጊዜ አያስፈልግም። ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ። የሚመጣውስ እሱ ላይ የገነባ ይሂድ። ያን ማድረግ ካልቻለ ኢትዮጵያዊ ኢትዮጵያ ፌስቡክ ላይ ያለችው አይደለችም። ኢትዮጵያ ዩቱብ ላይ ያለችው አለ። ኢትዮጵያ ቅድም ያየሃት ናት። ኢትዮጵያ በጣም የሚስቁ ሰዎች፣ ደስተኛ ሰዎች፣ አቅፈው የማይጠግቡ ሰዎች ያሉባት ሀገር ነች። እነዚህን የማያውቁ ኢትዮጵያን የማያውቁ ሰዎች ቆም ብሎ ማሰብ ይኖርባቸዋል። እና የጀመርነው ነገር በጣም ትክክለኛ ነው። በስንዴም የጀመርነው አስደማሚ ነገር ነው። በቱሪዝም የጀመርነው እጅግ አስደማሚ ነገር ነው። ይህን መልቲፕላይ ያደረግን ራሳችን ሀገራችንን ካወቅን ካለማን ከገባን አለምኛን ተከትሎ ይመጣል። ከመከፋፈል የሚገኝ ጥቅም የለም ያሉት ጠቅላይ ሚኒስትር አብይ አህመድ፣ በዚህ አይነት ያሳሰብ መንገድ የሚመራው የህወሓት የሽብር ቡድን የትግራይን ህዝብ ለችግር ከዳረገበት አሁናዊ ሁኔታ መማር ያስፈልጋል ብለዋል። የትግራይ ህዝብ ልጆቹን ሰውቶ ለበርካታ ዓመታት ሲታገል የቆየ ቢሆንም በጥላቻ የታወሩ የሽብር ቡድኑ አካሄድ ግን ህዝቡን ከወንድምናቶቹ ከመነጠሉ ውጭ ያመጣው ትርፍ የለምም ብለዋል። አሁንም ከዚህ ሁኔታ መማር እንደሚገባ ነው ጠቅላይ ሚኒስትር አብይ አህመድ ያሳሰቡት። 17 ዓመት ታገሉ፣ በአስር ሺዎች ሞተ፣ ከዛ መንግስት ተኮነ፣ የሆነ አመት ተቆየ፣ ከዛ ከመንግስትነት ተወረደ፣ አሁንም ሰዎች ሞቱ። ደምረህ ስታይ የአርባ ምናምን አመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም፣ አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣም። ቆም ብሎ ማየት አለባቸው። ምንድን ነው ያገኘ ነው? ልጆቻችንን ገብረን ጊዜያችን አጥፍተን ያ ሁሉ መከራ አይተን ከግማሽ ሴንቸሪ በኋላ ምንም ለውጥ ከሌለ አሁን ስንዴ የምንለምን ከሆነ ዘሆል የትግሉ ሀሳብ ምንድን ነው ፍሬ ብሎ ቆም ብለው ሪፍሌክት ማድረግ አለባቸው፣ ማሰብ አለባቸው። ሌላ ትችት፣ ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት አላመጣም ማለት አለባቸው። እንደዛ አይጠይቅም ሰው። ሲሚለርሊ አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ አማራን ጠልተህ፣ ኦሮሞን ጠልተህ፣ ወላይታን ጠልተህ፣ ጉራጌን ጠልተህ የምታደርገው የፖለቲካ ትግል ሌላ ከአርባ ዓመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ ይጠቅም። የፍቅር ፖለቲካ፣ የአንድነት ፖለቲካ፣ የመደማመጥ ፖለቲካ፣ የመተጋገዝ ፖለቲካ፣ የመሸካከም ፖለቲካ፣ የመቻቻል ፖለቲካ፣ የመደማመጥ ፖለቲካ ብንገነባ ይህ ሀገር እንዳየው ነው። ልማት ኢትዮጵያ ውስጥ የሚመጣው እያንዳንዱ ኢትዮጵያዊ ለሰላም የቆመ እንደሆነ ነው። ልማት ኢትዮጵያ ውስጥ የሚረጋገጠው እያንዳንዱ ኢትዮጵያዊ ወንድሜ ነው፣ ወንድም እህቴ ናት ብሎ በጋራ ለመኖር የቀና ልቦና ያለው እንደሆነ ነው። የገዛ ወንድምህን እየከፋ ስታንጋጠጥ ብትውል አይሰማህም። መከባበር፣ መዋደድ፣ መቻቻል፣ አብሮ መኖር ያስፈልጋል። ያንን ካደረግን ሀገራችን ድንቅ ሀገር ነው፣ ልማትም ውጤትም ይመጣል። ሁሉም ኢትዮጵያዊ ከጥቃቅን ነገሮች ወጥቶም በአንድነት ለሀገራዊ ብልጽግና በጋራ ሊሰራ እንደሚገባም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል። በተያያዘ ዜና በባሌ ዞን የሚገኘውን የሶፍ ኡመር ዋሻን በማልማት ለዓለም የቱሪስት መስህብነት ማዋል እንደሚገባ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ያሏትን የቱሪዝም ሀብቶች በአግባቡ በመለየት ተገቢውን ስራ መስራት ይገባል ብለዋል። ምስክር ስናፍቅ ዝርዝር አለው። የቀደመ ስልጣኔ መታያ ድንቅ ስፍራ ሶፍ ኡመር። ከባሌ ተራሮች የሚነሱ ወንዞች በዚህ ድንቅ ተፈጥሮ መካከል ለ15 ኪሎ ሜትሮች ያክል ተጉዘው ለስፍራው ድምቀትን ያላብሱታል። ይህንን ስፍራ በጠቅላይ ሚኒስትር አብይ አህመድ ከተመራው ልዑክ ጋር የጎበኙት የናይጄሪያ የቀድሞ ፕሬዚደንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሊሴንጎ ኦባሳንጆ የቀደመ ስልጣኔ ማሳያ የሆነውን ይህንን ስፍራ በመጎብኘታቸው የተለየ ስሜት እንደፈጠረባቸው ይናገራሉ። Widely in the world, in Asia, in Latin America, in Europe. በመላው ዓለም በእስያ በላቲን አሜሪካና በአውሮፓ ብዙ ስፍራዎች ተዘዋውሬ ተመልክቻለሁ። ዋሻዎችን፣ የድንጋይ ላይ ጽሑፎችንና ጥንታዊ ህዝቦች ይኖሩባቸው የነበሩ ስፍራዎችንም አይቻለሁ። ነገር ግን
እንደዚህ አይነት ነገር አይቻላውቅም። ስለ ድንጋይ ዘመን ስልጣኔ ማንበብ አለያም እንዴት እንደነበር በአእምሮ መሳል አይጠበቅም። እነርሱ እዚሁ አሉና ቪዥዋላይዚንግ ኢት ኦር ሪዲንግ ዲ ፔፐር ጀስት ብሪንግ ፒፕል ሂር። ኦባሳንጆ ይህንን ስፍራ ጠብቆ በማቆየት የቱሪስት ምንጭ እንዲሆን ማድረግ ያስፈልጋል ይላሉ። ለዚህም ለቱሪዝም መዳረሻ ልማት መነሳሳት እንዲሆን የ10,000 አሜሪካን ዶላር ድጋፍ እንደሚያደርጉም ቃል ገብተዋል። And I hope that this will be preserved. ይህ ስፍራ በአግባቡ ይጠበቃል የሚል ተስፋ አለኝ። ለመላው ዓለምም በሚገባ እንደሚተዋወቅና ወሳኝ የቱሪስት መዳረሻ እንደሚሆን አምናለሁ። እዚህ ባየሁት ነገር በጣም ተገርሚያለሁ። ስለዚህ በሄድኩበት ስፍራ ሁሉ አስተዋውቃለሁ። ከርሱ ባለፈም ስራውን ለማበረታታትና ማነሳሻ እንዲሆን እንደመጀመሪያ 10,000 አሜሪካን ዶላር እሰጣለሁ። To start with $10,000 as a contribution to encourage and to inspire. በልጅነት ጊዜ ያውቁት የነበረውን ሶፍ መርዋሻን ዳግም በማየታቸው የተለየ ስሜት እንደፈጠረባቸው የሚያነሱት የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ስፍራውን የበለጠ የማስተዋወቅ ስራው የሁላችንም ድርሻ ነው ይላሉ። እኛ ብዙ ሀብቶቻችን ካለመተዋወቃቸው የተነሳ ወይም ደግሞ የተወሰነ ጉድለቶች በመኖራቸው የተነሳ ለዓለም በሚገባ አላስተዋወቅናቸው። ስለዚህ ይሄንን ማድረግ ይገባናል። በከፍተኛ ደረጃ ማድረግ ይገባናልና አሁን አይ ቲንክ ክብር ጠቅላይ ሚኒስትርም ሌሎቻችን እዚህ ያለንም በሙሉ በየስራ መስኮቻችን ይሄን ነገር እንዲተዋወቅም እንዲሻሻልም ለማድረግ ከፍተኛ ስራ መስራት አለብን ብዬ አምናለሁ። ብዙ ሀብትና ጸጋ ያለን ኢትዮጵያውያን ሀብታችንን በትንሽ ጥረት ውጤት እንደሚያመጣ አምነን ከሰራን የሶፉ መርን ሀብትነት ከኢትዮጵያ አሻግረን ለዓለም የሚተርፍ ማድረግ እንችላለን ብለዋል ጠቅላይ ሚኒስትር አብይ አህመድ። ለሶፍ መርን ብትወስድ በርግጠኝነት መነግር እስራኤል ኢየሩሳሌም ጎብኝቻለሁ። ቱርክ ሂስቶሪካል ቦታዎች ከሃይማኖት ጋር የሚያዙ ቦታዎች ጎብኝቻለሁ። አውሮፓ ውስጥ በጣም በርካታ ቦታዎች አይቻለሁ። እመነኝ ከተወለድኩ እስከ ዛሬ ድረስ ሶፍ መርን የመሰለ አስደማሚ አስደናቂ ቦታ አይቻለቅም። ኢትዮጵያን ይሄን እናምናለን፣ ይሄን እናቃለን፣ ይሄን ለማየት ጉጉት አለን። ጥያቄው እሱ ነው። ሶፍ መር የባሌ ሳይሆን የኦሮሚያ ብቻ ሳይሆን የኢትዮጵያ ልዩ ሀብት ነው። ጠቅላይ ሚኒስትሩ በቱሪዝም መስኩ የተጀመሩ ተግባራት ከወዲሁ ውጤት እየተገኘባቸው መሆኑን ጠቅሰው ጥረቶቹ ተጠናክረው እንደሚቀጥሉም አንስተዋል። እንጦጦን ከዚህ በፊት ማን ይፈልገዋል? ዛሬስ ይህ ተመልከት ስንት ሰው እንደሚያየው። ነገም ይቀጥላል። በጣም በርካታ ቦታ የተሰራ ነው ያለው፣ ይወጣል። ሰሞኑን ኮይሻ ነበር፣ ተአምር ነው እየሆነ ያለው። ወንጪ ነበርን፣ የሚገርም ነገር ነው እየሆነ ያለው። በፍጥነት ጎርጎራን፣ ወንጭን፣ ኮይሻን አስረክበን አዳዲስ ሳይቶች መጀመር አለብን። ያም ማድረግ ከቻል ዓለም ይህንን እንኳን ትኬት ቆርጦና አልጋ ይዞ ክፍያም ብትጠይቀው የትም ሊያገኘው አይችልም። ቱ ቢ ሆነስት የትም ሊያገኘው አይችልም። ነገር ግን ኢትዮጵያውያን መጥተው እንዲያዩ ጋብዛቸዋለሁ። ከሰሜን፣ ከምስራቅ፣ ከምዕራብ፣ ከተለያየ የኢትዮጵያ ቀጠና መጥተው ይህንን ድንቅ ምድር አይተው ማልማቱን፣ ማስተማሩን፣ ማንቃቱን፣ አንድ መሆኑን ማሳየት ይጠበቅም። ይህንን ድንቅ ተፈጥሮ የቱሪዝም መዳረሻ እንዲሆን ግን የመንገድና ሌሎች መሰረተ ልማቶች አለመሟላታቸው ችግር ነው ያሉት ጠቅላይ ሚኒስትሩ ሀብታችንን ለማልማት እንረባረብ ሲሉም ጥሪያቸውን አቅርበዋል። የልዑክ ቡድኑ ከሶፍ ዑመር ዋሻ በተጨማሪም የባሌ ተራሮች ብሔራዊ ፓርክንም ጎብኝቷል። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ባህር ዳር ስቱዲዮችን ልናመራ ነው። ባልደረባዬ መታሰቢያ ደረጀ እየጠበቀች ነው። መቀጠል ትችያለሽ መታሰቢያ። ጤና ይስጥልን፣ እንደምንላችኋል ክቡራን ተመልካቾቻችን። ለኢቲቪ አራት ማዕዘን ከተዘጋጁት ዜናዎች ጋር መታሰቢያ ደረጀ ነኝ። አብራችሁን ቆዩ። የመንግስት ሰራተኛው የህልውና ዘመቻው እንዲሳካ ያሳየው ርብርብ ለህብረተሰቡ የተቀላጠፈ አገልግሎት በመስጠት ሊደግመው እንደሚገባ ተገለጸ። የመንግስት ተቋማት አገልግሎት አሰጣጥን ለማሻሻል በሚቻልባቸው ጉዳዮች ላይ የሚመክር መድረክ በባህር ዳር ከተማ ተካሂዷል። ይሄ ነው ዋጋቸው። በመንግስት ተቋማት የሚሰጠውን አገልግሎት ለማሻሻል በሚቻልበት ጉዳይ ላይ የሚመክር የውይይት መድረክ በባህር ዳር ተካሂዷል። በመድረኩም በባህር ዳር ከተማ በሚገኙ አገልግሎት ሰጪ ተቋማት ዘንድ የሚስተዋሉ ጉልህ ችግሮች ተነስተዋል። በባህር ዳር ከተማ ያለው አገልግሎት አሰጣጥ ቀበሌ ላይ መታወቂያ ለማውጣት ከሚጠየቅ ተገቢ ያልሆነ ክፍያ ጀምሮ ተገልጋይን የሚያንገላታና ብልሹ አሰራሮች በስፋት የሚስተዋሉበት መሆኑን የመድረኩ ተሳታፊዎች ይናገራሉ። ክፍለ ከተሞች ላይ በቀበሌ ደረጃ
ያሉት ከመታወቂያ አሰጣጥ አንጻር እንዲሁም ደግሞ የቀበሌ ቤቶችን ከመስጠት አንጻር የተለያዩ ነገሮች አሉ። ያለ አግባብ ጥቅሞችን መፈለግ አሉ። የባህር ዳር ከተማ ስራና ስልጠና መምሪያ ተገልጋዮች በብዛት ቅሬታ ከሚያሰሙባቸው ተቋማት አንዱ ነው። በመምሪያው የተቋማት ግብዓት አቅርቦት ቡድን መሪ አቶ ታዬ መላኩ መምሪያው የሚነሱ የተገልጋይ ቅሬታዎችን ለመቀነስ የሚያስችሉ ተግባራትን እያከናወነ ስለመሆኑ ይናገራሉ። የተለያየ ጥቅማጥቅም ፈልጎ ደግሞ የሚንቀሳቀስ ባለሙያም ሊኖር ይችል ይሆናል። የሆነች ነገር አድርጎ ጉዳዩ እንዲፈጸምለት የሚፈልግም ባለጉዳይም ሊኖር ይችላል፣ ሰጭም ስለሚኖር ማለት ነው። ከዚ አይነት አንጻር ሮመሮች ይሰማሉ በተለያየ በኩል ላይ። እነዚህን ነገር ግን ጥናት ይጠይቀሃል፣ ማስረጃ ይጠይቀሃል። በዚህ ሂደት ግን እኛ አሁን ገዥ የሆኑ በተቋም ውስጥ ያለው አሰራሮችን እያስተካከል ክስተር የተሻለ ለውጥ ሊመጣ እንደሚችል ባለሙሉ ተስፋ ነንና የባህር ዳር ከተማ ሲቪል ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ ጤናው ምህረቱ በከተማዋ የአገልግሎት አሰጣጡን የሚያሻሽሉ ተግባራት እየተከናወኑ መሆኑን ገልጸዋል። ህብረተሰቡ የሚያነሳው ጥያቄ አመራሩም እና ባለሙያው በስራ ሰዓት ላይ ወደ ቢሮ ለመገልገል ስንሄድ በቢሮ ያለመገኘት ችግር አለ ነው። ይሄ በጣም አንድ እኛም ለይተን አሁን እየሰራንበት ያለን ሁኔታ ነው። ሁለተኛ ከዚህ ላይ የሚገኝም ቢኖር ተሎ ፈጣን በምንፈልገው ልክ ፈጣን አገልግሎት እየሰጡን አይደለም። የጊዜ ቀጠሮዎች ይበዛሉ። አለፍ ሲልም ደግሞ የተለያዩ ጥሩ ያልሆኑ ጥያቄዎች ይቀርቡልናል የሚሉ እነዚህ ናቸው ያሉ። እነዚህን ለመስራት ለይተን ተቋማት የትለኞቹ ናቸው፣ በጣም ክፍተት ያለባቸው፣ እንዴት ነው መደገፍ ያለባቸው፣ አሰራሮችስ ምን መሆን አለባቸው የሚለውን እሱን ለይተን እየሰራ ነው። የባህር ዳር ከተማ ምክትል ከንቲባ አቶ ባያ አለባቸው መንግስት ሰራተኛው በቅንነትና በታማኝነት ህብረተሰቡን እንዲያገለግል አደራ ብለዋል። ሲቪል ሰርቫንቱ የመንግስት ፖሊሲዎችንና ስትራቴጂዎችን በመፈጸም ቁልፍ የመንግስት ማስፈጸሚያ ሞተር በመሆኑ ህዝባችን የሚጠይቀውን ፈጥኖ ከድህነት የመውጣት ጥያቄን በቅንነት ታይቶ በመቀበል በራሱ የሚታዩ የቁርጠኝነትና የተነሳሽነት እንደዚሁም የስነ ምግባር ችግሮችን በመቅረፍ ለዜጎች ቀልጣፋና ውጤታማ አገልግሎት በመስጠት የደንበኞችን እርካታ ማረጋገጥ የሁላችን ኃላፊነት መሆን ይገባዋል። ህብረተሰቡም መብቱን በገንዘብ ከመግዛት ተቆጥቦ በትክክለኛው አሰራር የመጠቀም ልምዱን ሊያጎለብት እንደሚገባም ተገልጿል። የኢትዮጵያ ኤሌክትሪክ ኃይል በገባው ውል መሰረት የኃይል አቅርቦት ችግርን ሊፈታ ባለመቻሉ የቡሬ የተቀናጀ ኢንዱስትሪ ፓርክ የታለመለትን ዓላማ እንዳያሳካ እንቅፋት እንደሆነበት የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን አስታወቀ። ባለፈው ዓመት ጥር ወር ላይ ተመርቆ ወደ ስራ የገባው የቡሬ ኢንዱስትሪ ፓርክ አሁን ላይ ወደ ምርት የገባ አንድ ፋብሪካና ሌሎች በተለያየ የስራ ሂደት ላይ የሚገኙና እስከ 6 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች ወደ ኢንዱስትሪ ፓርኩ መግባታቸው ተገልጿል። ጉዳዩን አስመልክቶ መግለጫ የሰጡት የአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ ብርሃኑ ጣማለው የኃይል አቅርቦት ችግሩ ወደ ስራ የገቡ ፋብሪካዎች በሙሉ አቅማቸው እንዳያመርቱና ወደ ስራ በመግባት ላይ ያሉትም ተስፋቸው እንዲሟጠጥ እያደረገ ነው ብለዋል። ይህም ሌሎች ባለሀብቶች ወደ ክልሉ ገብተው እንዳያለሙ እያደረገ መሆኑን ነው ያነሱት። አሁን በተጨባጭ ያጋጠመን ችግር ሁለት ነገር ነው። አንዱ በስራ ላይ ያሉ ወደ ምርት የገቡት ፋብሪካዎች በተለይ ፓርኩ ውስጥ ከፍተኛ የኃይል አቅርቦት ችግር በማጋጠሙ በሙሉ አቅሙ እያመረተ አይደለም። በሌላ በኩል ደግሞ ለማሽን ተከላ የተዘጋጁ ፕሮጀክቶች ደግሞ ከኃይል አቅርቦቱ ጋር ተያይዞ ያለው ችግር ባለመፈታቱ ይህንን ማሽን በፍጥነት ተክሎ ወደ ስራ ለማስገባት ያልተቻለበት ሁኔታ ነው ያለው። ሪፖርተራችን ይሄ ነው ዋጋቸው እንደዘገበው ኢንዱስትሪ ፓርኩ ያለበትን የኃይል አቅርቦት ችግር ለመፍታት ከደብረ ማርቆስ ቡሬ የኃይል ማስተላለፊያ መስመር በ14 ወራት ውስጥ ገንብቶ ለማጠናቀቅ የኢትዮጵያ ኤሌክትሪክ ኃይል ከኢንዱስትሪ ሚኒስቴር ጋር ውል ገብቶ እንደነበር ያነሱት ዋና ስራ አስፈጻሚው፣ ሆኖም ግን በውሉ መሰረት የኃይል አቅርቦት ስራው አልተከናወነም ብለዋል። በተቀመጠው የጊዜ ሰሌዳ እነዚህ ኩባንያዎች ስራቸውን እንዲጀምሩ በኢትዮጵያ ኤሌክትሪክ ኃይል በኩል አስፈላጊውን የቅርብ አመራር የቅርብ ክትትል ባለመደረጉ በአሁኑ ሰዓት በተገባ ውለታ መሰረት ወደ ፓርካችን ኃይሉ ገብቶ አገልግሎት መስጠት ሲገባው እዚህ ግባ የሚባል ስራ ያልተጀመረበት ሁኔታ እንዳለ፣ ይሄ ደግሞ የኢትዮጵያ ኤሌክትሪክ ኃይል ለጉዳዩ ትኩረት ባለመስጠቱ የመጣ ችግር ነው። በዚህ ጉዳይ ላይ የኢትዮጵያ ኤሌክትሪክ ኃይል ምላሽ ባደረሰን ሰዓት የምናቀርብ ይሆናል።
የታለመ የነዳጅ ድጎማ ላይ የሚመክር የውይይት መድረክ በባህር ዳር ከተማ እየተካሄደ ይገኛል። በኢትዮጵያ ነዳጅና ኤነርጂ ባለስልጣን በተዘጋጀው መድረክ የንግዱ ዘርፍ ከፍተኛ የስራ ኃላፊዎችና ሌሎች ባለድርሻ አካላት ተገኝተዋል። መድረኩን በንግግር የከፈቱት በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የኢኮኖሚ ክላስተር አስተባባሪ ወይዘሮ ዋይናለም ንጉሴ ነዳጅ የውጭ ምንዛሬ እጥረት ባለበት ሁኔታ ከፍተኛ ድጎማ ተደርጎለት ወደ ሀገር ሲገባ መቆየቱን ተናግረዋል። ሆኖም ግን የሚገባውን ነዳጅ በአግባቡ ተደራሽ ከማድረግ አኳያ ችግሮች መኖራቸውንም ጠቁመዋል። በህገ ወጥ መንገድ ወደ ጎረቤት ሀገራት ሳይቀር ሲወጣ መቆየቱንም ነው እያነሱት። በዚህ ምክንያትም የታችኛውን የማህበረሰብ ክፍል በተለየ ሁኔታ ሊጠቅም የሚችል የነዳጅ ድጎማ ስርዓት መፍጠር አስፈላጊ ሆኖ ተገኝቷል ብለዋል። ይህም ተጨባጭ ሁኔታውን ያገናዘበና በተለይም አምራች ኢንዱስትሪውን በተሻለ ሁኔታ ለመደገፍ የሚያስችል የሀብት አመራር ለመፍጠር ያስችላል ተብሏል። የዘገበው ይሄ ነው ዋጋቸው ነው። ተመልካቾቻችን፣ ለኢቲቪ 4 ማዕዘን ከባህር ዳር የተዘጋጁ ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ። አመሰግናለሁ መታሰቢያ። ዜናዎቻችን ይቀጥላሉ። በጋምቤላ ክልል በክረምት መግቢያ ወቅት ሊከሰት የሚችለውን የወባ ወረርሽኝ አስቀድሞ ለመከላከል በመኖሪያ ቤቶች ላይ የጸረ ወባ ትንኝ ኬሚካል ርጭት እየተከናወነ መሆኑ ተገለጸ። በክልሉ በማጃንግ ዞን የርጭቱ ተጠቃሚ ነዋሪዎች በሽታው ሳይከሰት ለመከላከል የተጀመረውን ጥረት ለማሳካት የትንኝ መራቢያ ስፍራዎችን የማዳፈንና አካባቢያቸውን የማጽዳት ስራ በማከናወን ላይ መሆናቸውን ተናግረዋል። ሚፍታህ አብዱልቃድር ዝርዝር አለው። ከጋምቤላ ክልል የጤና ቢሮ ያገኘነው መረጃ እንደሚያመለክተው በክልሉ የወባ ወረርሽኝን አስቀድሞ ለመከላከልና የሚያስከትለውን ጉዳት ለመቀነስ ከ350 ሺህ በላይ ነዋሪዎችን ከበሽታው ለመታደግ የሚያግዝ የጸረ ወባ ኬሚካል በመኖሪያ ቤቶች ላይ እየተረጨ ይገኛል። በክልሉ ወረርሽኙን የመከላከል ስራ እየተከናወነ ከሚገኝባቸው ዞኖች አንዱ በሆነው በማጃንግ ብሔረሰብ ዞን የመንገሽና የጎደሬ ወረዳ ነዋሪዎች እንዳሉት የጸረ ወባ ትንኝ ኬሚካል በአመት 2 ጊዜ ወቅቱን ጠብቆ በመኖሪያ ቤቶቻቸው ላይ እየተረጨ መሆኑን ተናግረዋል። ባለሙያ መጥተው ርጭት ይረጫሉ፣ አጎበር ይሰጣል። ስለዚህ ከወባ ተጠበቁ ብሎ ይህን ትምህርት ይሰጣሉ። ዛሬም እየተረጨልን ነው፣ ነገም ደግሞ በየአመቱ ይመጣልና መንግስት የሚሰጠንን ነገር መንግስት የሚያመጣልን ነገር በክብር መጠቀም ነው። በቃ ይሄ የመጣውን መድኃኒት በክብር ማስረጨን ነው። አጎበሩን በክብር ወጥሮ መጠቀም ነው። የወባ ወረርሽኝ የሚያስከትለውን ጉዳት ለመቀነስ እየተከናወነ ከሚገኘው የኬሚካል ርጭት በተጨማሪ ውሃ ያቆሩ የወባ ትንኝ መራቢያ ስፍራዎችን በማዳፈን አካባቢን የማጽዳት ስራ በማከናወን ላይ መሆናቸውንም ነዋሪዎቹ ተናግረዋል። ጽዳት እናደርጋለን። ውሃ ያለበት ቦታ አፈር ቆፍረን እንደፍናለን። በአካባቢያችን ወይም በዚህ በዙሪያችን ያሉት ነገሮችን ውሃ ያለባቸውን ጉድጓዶች እየደፈን ነው። አጎበር አጋለን። በክልሉ የወባ ወረርሽኝ በተደጋጋሚ ከሚከሰትባቸው ስፍራዎች አንዱ በሆነው በመንገሺ ወረዳ የጤና ጽህፈት ቤት የወባ መከላከል ዘርፍ አስተባባሪ የሆኑት አቶ ደሜ ቀጄላ እንዳሉት ከ18ቱ የወረዳው ቀበሌዎች የወረርሽኙ ከፍተኛ ስጋት ባለባቸው ላይ በማተኮር የቅድመ መከላከል ስራ እየተከናወነ ነው ብለዋል። ያለንበትም ወረዳ ሙሉ በሙሉ ማለት ይቻላል በወባ የተጠቃ ቀበሌ ነው ያለ 18ቱም ቀበሌ ሞር ደግሞ ከ18ቱ ቀበሌ በጣም ሆትስፖት ተብሎ በጣም ከፍተኛ ወባ በማን ቁጥርን የሚያስመዘግቡት ወደ 8 ቀበሌዎች ናቸው። ከ8ቱ ቀበሌ እንግዲህ እንደሚታወቀው አሁን እዚያውን ካለን ያለንበት ቀበሌ ትልቁን የህሙማን ቁጥር የያዘና እንዲያውም በወረርሽኙ ጊዜ ሞትም ያስመዘገበበት ቀበሌ በመሆኑ አሁን በትኩረትም የርጭትን ስራ እያካሄድ እንገኛለን። በወረዳው የኩሚ ሆስፒታል ሜዲካል ዳይሬክተር ዶክተር አበበ ቁሚሉላቸው በሆስፒታሉ ከ4 ወራት በፊት ከፍ ብሎ የነበረው የወባ ህሙማን ቁጥር አሁን ላይ እየቀነሰ መጥቷል ነው ያሉት። ቢሆንም ግን አሁንም የቅድመ መከላከል ስራው ሊጠናከር እንደሚገባ ዶክተር ቁሚሉላቸው አሳስበዋል። አሁን ላይ ያለው ከዛ ጋር ሲነጻጸር ትንሽ ቀንሷል። ያን ያክል ብዙ የሚባል ነገር አይደለም። ስቲል ግን አሁንም ፖዘቲቭ ሬት አብዛኛው ተልእኮ ከዙ ነው እንጂ የቀነሰው ቶታሊ ለማላሪያ ስክሪኒንግ ወይም ደግሞ ለምርመራ የሚላኩት አብዛኛዎቹ ፖዘቲቭ ናቸው። አሁንም የማጃንግ ዞን የጤና መምሪያ ኃላፊ ወይዘሮ ትህትና ቢኒያም በበኩላቸው በተያዙ ዓመት በመጀመሪያዎቹ 3 ወራት ላይ በወረርሽኝ መልክ ተሰራጭቶ የነበረው የወባ በሽታ ዳግም እንዳይከሰት የቅድመ መከላከል ስራ በመከናወን ላይ ነው ብለዋል። አንዳንድ የሄልዝ ኤዱኬሽን ስራዎች እየተሰሩ ነው። ሌላው ደግሞ በተጨማሪ ይሄ ኬሚካል ርጭት በሁለቱም ወረዳዎች የተካሄደ ነው። በመንገሺ ወረዳ ላይ እየተረጩ ያሉበት ቤቶች ደግሞ 8942 የሚሆኑ የተረጨ ነው። ሌላው ደግሞ በጎደሬ ላይ
ርጭት እየተካሄደባቸው ያለው እንትን 7262 ነው። በጋምቤላ ክልል ከያዝነው የግንቦት ወር ጀምሮ በሁሉም የክልሉ ዞኖችና ወረዳዎች የጸረ ወባ ትንኝ ኬሚካል ርጭት እየተከናወነ መሆኑን ለመረዳት ተችሏል። በኢትዮጵያ የሰሜኑ ክፍል የተከሰተውን ግጭት ተከትሎ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ መንግስት ተጠያቂነትን ለማስፈን እያከናወነ የሚገኘው ተግባር አበረታች መሆኑን የአውሮፓ ህብረት ልዑክ በኢትዮጵያ አስታወቀም። የፍትህ ሚኒስቴር ተጠያቂነትን ለማስፈን እየተሰሩ ያሉ ተግባራትን አስመልክቶ ለአውሮፓ ህብረት አምባሳደሮችና ለአውሮፓ ህብረት ልዑካን ማብራሪያ መስጠቱ የሚታወስ ነው። በኢትዮጵያ የአውሮፓ ህብረት ልዑክ በትዊተር ገጹ ባሰፈረው መልእክት ከግጭት ጋር በተያያዙ የሰብአዊ መብት ጥሰቶች ላይ ተጠያቂነትን የማስፈን እርምጃዎች በትክክለኛ አቅጣጫ የሚወሰዱ እርምጃዎች መሆናቸውንም ገልጿል። የፍትህ ሚኒስቴር በሰጠው ማብራሪያ ተፈጽመዋል በተባሉ የሰብአዊ መብት ጥሰቶች ላይ መረጃዎችን የማሰባሰብ ስራ በአብዛኛው ተጠናቋል። በቀጣይም መረጃ የማሰባሰብ ተግባራትን በማጠናቀቅ ክስ ወደ መመስረት እንደሚሸጋገር አስታውቋል። የውጭ ዜና። የአፍሪካ ህብረት ሊቀመንበር ማኪ ሳል ሩሲያ ለአፍሪካ የምትልከውን የምግብና የማዳበሪያ አቅርቦት መጠን እንድትጨምር የሚያስችል ውይይት ከፕሬዚደንት ፑቲን ጋር እንደሚያደርጉ አስታወቁ። ማኪ ሳል በጽህፈት ቤታቸው በሰጡት መግለጫ የሩሲያና የዩክሬን ጦርነት በአፍሪካ ያለውን የምግብ አቅርቦት በእጅጉ እንደሚጎዳውና ለዚህም የመፍትሄ አቅጣጫ ማስቀመጥ ላይ ያተኮረ ውይይት እንደሚያደርጉ ነው የገለጹት። ለአልጀዚራ ዘገባ ሜሮን በረዳ። 85% የሚሆነውን የዜጎቿን የምግብ ፍጆታ ከአውሮፓና ከሌሎች አህጉራት የምታስገባው አፍሪካ ራሷን በምግብ ምርት አለመቻሏ ለምግብ ምርቶች የምታወጣው ወጪ በሌሎች ሀገራት ሰላም ላይ እንዲመሰረት አስገድዶታል። እንደ አውሮፓውያን አቆጣጠር በ2008 ከተከሰተው የምግብ አቅርቦት ቀውስ በኋላ ያልተረጋጋው በአፍሪካ የምግብ ዋጋ መናር አሁን አህጉሪቱ ለምግብ ፍጆታ ብቻ በአመት ከ35 ቢሊዮን ዶላር በላይ ወጪ እንድታወጣም አድርጓታል። ከወራት በፊት ጦርነት ውስጥ የገቡት ዩክሬንና ሩሲያም ከ80% በላይ የጥራጥሬ በተለይም የስንዴና የበቆሎ እንዲሁም የዘይት ምርቶችን ከሁለቱ ሀገራት ለሚያስገቡ የአፍሪካ ሀገራት ከፍተኛ የምግብ እጥረትና የዋጋ ግሽበት እንዲከሰትባቸው አድርጓል። ከዩክሬን ጋር በገባችው ጦርነት ምክንያት ከምዕራቡ ዓለም ጋር ውዝግብ ውስጥ ያለችው ሩሲያ ፊቷን ወደ አፍሪካ ልታዞር እንደምትችል የሚጠቁሙት መላምቶችም ዛሬ የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዚዳንት ማኪ ሳል ወደ ሩሲያ ማቅናታቸውን ተከትሎ ሁለቱ መሪዎች ሩሲያ ለአፍሪካ የምትልከውን የምግብ አቅርቦት መጠን መጨመር ላይና በፖለቲካዊ ትብብር ላይ ያተኮረ ንግግር ያደርጋሉ ተብሎ ይጠበቃል። ማኪ ሳል በትላንትናው ዕለት በጽህፈት ቤታቸው በኩል ባወጡት መግለጫ እንዳስታወቁትም ጉብኝቱ የሁለቱ ሀገራት ጦርነት በአፍሪካ ያለውን የማዳበሪያ አቅርቦትና የምግብ ክምችትን በእጅጉ እንደሚጎዳውና ለዚህም የመፍትሄ አቅጣጫ ማስቀመጥ ላይ እንደሚሆን አስታውቋል። ሩሲያ ከዩክሬን ጋር የገባችበት ጦርነት በተለይም በታዳጊ ሀገራት ላይ የሸቀጦች ምርት እንዲወደድ ማድረጉ የማይታበይ ሀቅ ቢሆንም በሩሲያ ላይ የተጣለው ማዕቀብ ደግሞ ሩሲያ የንግድ አማራጯን ወደ አፍሪካ ሀገራት እንድታዞር የሚገፋፋ ስለመሆኑ ከሩሲያ ቃል አቀባይ ጽህፈት ቤት የወጣው መግለጫ ያመላክታል። የሩሲያ መንግስት ቃል አቀባይ ክሬምሊን ሩሲያ ከአፍሪካ ህብረት ጋር ያላትን ግንኙነት በፖለቲካ በኢኮኖሚያዊና በሰብአዊ ትብብር የማስፋት እቅድ እንዳላትና ይህን የተመለከተ ውይይትም ከህብረቱ ሊቀመንበር ጋር እንደሚኖራቸው ማስታወቃቸው የዚህ ማሳያ ነው። በሩሲያ ዩክሬን ጦርነት የ30 ሚሊዮን ሜትሪክ ቶን ምግብ አቅርቦቷን ያጣችው አፍሪካ ግን ለምግብ አቅርቦቷ የሌሎች ሀገራትን ደጅ ከመጥናት ይልቅ የምግብ አቅርቦቷን በሀገር ውስጥ ምርቶች መተካት እንደሚገባት የጂ7 የልማት ሚኒስትሮች በጉባኤያቸው አንስተዋል። ለዚህ እንደ ጥሩ ማሳያ ኢትዮጵያን ያቀረበው ጉባኤው እንደ አውሮፓውያን አቆጣጠር ከ2022 ጀምሮ የስንዴ ምርትን ከውጭ ማስገባት ያቆመችው ኢትዮጵያ የአፍሪካ ሀገራት ከምግብ ፍጆታ ስጋት ነጻ የሚሆኑት ራሳቸውን በራሳቸው ሲችሉ መሆኑን ምሳሌ መሆን እንደቻለችም አስቀምጧል። ተመልካቾቻችን ከዚህ ከዋናው ስቱዲዮ ከአዲስ አበባና እንዲሁም ከባህር ዳር ኢቢሲ ስቱዲዮ ሲተላለፉ የነበሩት የኢቲቪ 4 ማዕዘን ዜናዎቻችን ተጠናቀዋል። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።